እሺ ወደ ጥያቄዎቻችሁና ትናንት ወደ ቀሩት መልሶች እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። አሜን። የመጀመሪያው ጥያቄ ይሄኛው ምንድነው? ዝስራሱ ትናንት ሃይማኖታዊ ጥያቄዎችን በብዛት የተወሰኑትን አይተናል። ከመጡት ጥያቄዎች ውስጥ አንዱ ያው የህይወት ነው። የህይወት ማለት ይቅርታ በተመለከተ የመጣ ጥያቄ ነው። ብዙ ጊዜ በዳይ መሆኔን ባል እንኳን ባል ነው የጠየቀኝ፣ ሚስቴን እንደበደልኳት ባል እንኳን እኔ ግን ተሸንፌ ሂጄ አጥፍቻለሁ ማለት ተራራ የመውጣት ታሪክ ይከብደኛል። ስለዚህ እንዲህ አይነት ችግር አለብኝ፣ በምን መንገድ ነው የምቀርፈው ነው። በመጀመሪያ ይቅርታ ፊደሏ ስንት ናት? ሶስት ናት? አራት ነው። ሶስት አረጋቸዋል፣ ከብዳለች ማለት ነው። ይቅርታ ፊደሏ አራት ናት። ይቅርታ ተግባር ላይ ግን ይቅርታ በጣም ትከብዳለች። አሁን እዚህ ሀገር ላይ ስናየው ሌሎቹም በአውሮፓም በዚህም በየቀኑ በከፍተኛ ቁጥር የሚጠቀሙት ይህንን ቃል ቴንኪዩ እና ሶሪ በጣም የሚጠቀሙት እና እውነትም ደግሞ የሰው ልጅ አመሰግናለሁ እና ይቅርታ የፈለገ ነገር አድርጎ ውይ ይቅርታ ካለ ያንን ነገር አሸነፈው። ነገሮችን እያሸነፍ የምንሄድበት መንገድ አንዱ ይቅርታ ነው። እግዚአብሔር አምላካችን ወዳጆቹን አድርገን የወደደን በእሱ ላይ የጸጋ አምላክነት ተሰጥቶን ሳለ የባህሪ አምላክነት ምነውሳ የለንም ብለን መፈንቅለ መንግስት ያደረግንበትን ልጆቹን ይቅር ብሎናል ማለት ነው። ከኔ አልጎደለም፣ ከነሱ ነው የጎደለው። ከኔ ካልጎደለ የራሳቸው ችግር ነው ብሎ አልተወንም። ስንጠፋ እግዚአብሔር አምላካችን በይቅርታው የራሱ አድርጎናል። ክርስቲያን ነኝ የሚል በክርስትና ሃይማኖት የሚኖር ሰው የመጀመሪያ ስራው እኔ የዳንኩት በይቅርታ ነው ብሎ ማመን አለበት። እግዚአብሔር ይቅር ባይለን ኖሮ፣ እግዚአብሔር በይቅርታ ባይገለጥ ኖሮ በስጋ ማርያም ሁላችንም አንድንም ነበር። እኛ በበደል እሱ ክሶ ስጋውን ቆርሶ ደሙን አፍሶ አምላካችን ያዳነን ይቅርታ ለሰው ልጆች በማድረጉ ምክንያት ነው። በይቅርታ ይላል። አንድ ሰው ክርስቶስን ካመለከ እርሱም ወዳጁ ይቅር ማለት መቻል አለበት። ይቅርታን ደግሞ መጠየቅና መቀበል መቻል አለበት። ሁለት ነገሮች ናቸው፣ ይቅር ማለትና ይቅርታን መቀበል። ይሄ ለሰው ልጅ እጅግ ወሳኝና ከባድ ነገር ነው። አንድ ሰው በዚህ ዓለም ላይ ለወንድሙ ይቅርታ የማያደርግ ከሆነ፣ ይቅርታ የማይሰጥ ከሆነ አባታችን ወይ ብሎ መጸለይ አይችልም። መጀመሪያ የበደለውን ሰው ይቅር ማለትና በይቅርታ ነገር መፍታት አለበት። እስቲ ወንድሞች አባታችሁ ነው ይበሉ። እህቶች ተክራለሁ ስምህ ይቀደስ፣ በባህል በሰማይ ሊሆን የዕለት እንጀራችን ስጠን ዛሬ፣ ምናችንን እዛ እኛ የበደሉ ይቅር እንደምንል እኛም ያሉን የበደሉን ምን እንደምን የበደሉን ይቅር እንደምን አንተ ብላችን ይቅር በለ። ስለዚህ አንድ ክርስቲያን አባታችሁ ላይ ብሎ ለመጸለይ መጀመሪያ የበደለው ወንድሙን ምን ማለት አለበት? ይቅርታ ማለት አለበት። እዚህ ጋር ይቅር አለም ብሎ በይቅርታ ነገሮችን ሳይመጣ እዚህ ጋር አባታችሁ ላይ ብሎ ይቅር በላይ ካለ ጸሎት ተቀባይነት የለውም ማለት ነው። ሳልይዞ ስርቆት ቂም ይዞ ጸሎት እንደሚባለው አይሰራም። ሳልይዞ አንድ ሰው ቢሰርቅ ውሻው ይዘዋል፣ ባለቤቱ ይዘዋል። እነዛ ሁሉ አንድ ሰው መጀመሪያ በይቅርታ ይቅርታ መጠየቅም ሆነ ለሰው ልጆች ይቅርታ የበደሉንም ይቅር ማለት እግዚአብሔር ለእኛ ያሳየው መንገድ ነው። ለምንድን ነው ማንዴላን ዓለም የሚያከብረው? የደቡብ አፍሪካው የቀድሞ መሪ ዓለም የሚያከብረው ለምንድን ነው? ነጮች እንግሊዞች በቀኝ ግዛት በሰንሰለት እጃቸውን አስረው ጥቁሮች ነጮች የገቡበት ጥቁሮች አይገቡ በውሻ እያስበሏቸው ቆዳቸውን እየገፈፉ እንደ ላም እያረዱ እንደ ሽንኩርት እየላጡ እንደ አክርማ እየሰነጠቁ ጥርሳቸውን በፒንሳ እያወለቁ ጆሯቸውን
እየቆራረጡ ብዙ ግፍና ወንጀል አደረጉባቸው። መጨረሻ ላይ በድል ሲያጠናቀቁ ጥቁሩ ሲያሸንፉ ነጻ ሲወጡ ገጀራ ይዘው ተነሱ ጥቁሩ ህዝብ። እኛም በተራችን እንረዳቸዋል። ምን አለም አንድና ግድ የለም እነሱ እንዳረዱን እኛም ታረድናቸው። እኛ ከነሱ በምን ተሻልን? ስለዚህ ትልቅነታችን የምናሳየው ቢላውን ጣሉትና በዚህ መንገድ እናሸንፋለን። ጠላትን ለማሸነፍ ሁለት አይነት መንገድ አለ። በጣም የበደለ ክፉ ያደረገበት ሰው ቢኖር ፈንጂ ላይ ቆሟል፣ 5 ደቂቃ ቀረው ይፈነዳል። አንደኛው በቀል ዓለም ያስተማረችን ነው። ምን ማለት ነው? ሲፈነዳ ማየት እሰይ የታባቱ የታባቱ ሲያንሳት ነው ማለት። ይሄ ዓለም አንዱን ገድሎ ልብን ማሳረፍ ነው የዓለምና የሴጣን ነው። ክርስቶስ ያስተማረን ብቸኛው መንገድ ደግሞ እንዲህ ነው። ወዳጄ በድሮናል ፈንጂውን ይፈነዳ ምስል እያቀረው ባክ ሸሽተ ራስን አለ እንደጥሩ ሰው ሆነልኝ። ይሄ በጣም ትልቁ የማሸነፍ ያበቀ ነው። ክርስቶስ በዚህ መንገድ ነው የመጣው። ትዝ ይላችሁ ከሆነ ማን ነው የህንዱ መሪ ምንም እንኳን የክርስትና እምነት ተከታይ ባይሆኑ ሞሃንዲስ ኬ ጋንዲ በአንድ ወቅት እነሱም በእንግሊዝ ቀኝ ግዛት ስር ነበሩና እንግሊዞችም ለበቀል ተነሱ። ምን አድርገው ህንዶችን ለበቀል ተነሱና ማረግ ጀመሩ፣ መግደል። ከዛ የጦር አዛዥን ጠርተው ለምንድን ነው የምትገድሏቸው? ምን አረጓቸው? ለምን ትሰራላችሁ? ትናንትና ገለውናል፣ እኛም እንግደላቸው። መጽሐፍ እኮ አሉ አይንም ስለ አይን ጥርስም ስለ ጥርስ ይላል አሉ የሙሴ ገደራስተው። አይ አይንን ስለ አይን የምንመልስ ከሆነ ዓለምን አይነ ስውር እናደርጋታለን፣ ስለዚህ ይሄ አያዋጣም ብሎ የጦር አዛዡን በፍቅር እንዲያሸንፍ አድርገው መለሱ። ለብሪታንያው ባለስልጣን ደብዳቤ ሲጽፉም እንዲያሉ የኔም ሞንክ የእናንተ ሀገር ህዝቦች ክርስቶስ በዚያ በተራራ ላይ ያስተማረውን ትምህርት ተግባራዊ ብናደርግ የሁለት ሀገር ሰው ብቻ ሳይሆን የዓለምን ህዝብ ችግር መፍታት እንችላለን። ክርስቶስ በተራራው ላይ ምን አስተማረ? ቀኝህን ለሚመታ ግራህን ስጠው፣ የሚወዷችሁን ብትወዱ ምን ዋጋ አላችሁ? ጠላት ቢራባላው ቢጠማ አጠጣው፣ ክፉን በክፉ አታሸንፉ፣ ክፉን በመልካም አሸንፉ እንጂ ሐዋርያው ቅዱስ ጳውሎስም በሮሜ 12:10 ላይ ኤሉን ያስቀመጠው ጠላት ቢራብ ቢጠማ አጠጣው፣ ይህን በማድረግ የእሳት ፍም ራሱ ላይ ትከምራለህና ክፉን በክፉ አታሸንፉ። ክፉን በምን አሸንፉ እንጂ? አቤት ክፉን በምን አሸንፉ? በመልካም አሸንፉ። ይህን በማድረግ የእሳት ፍም ራሱ ላይ ትከምራለህና ትዝ ይላችኋል የዮሴፍን ታሪክ ስታነቡ በኦሪት ዘፍጥረት ምዕራፍ 37 ላይ የራሱ ወንድሞች ህልም አለመ ህፃን ሆኖ ይነግስብናል፣ ስለዚህ ከሚነግስብን እሱ ፀሐይና ጨረቃ 11 ከዋክብ ይሰጡልኝ አየሁ ብሏል። ገና የእኔ ነዶ በእርሻ መሀል ቀጥ ብላ ቁመች፣ የእናንተ ነዶ ለእኔ ሰገደች ሲል ህልሙን ሲነግራቸው ባለስልጣን ሊሆንብን ነው በእኛ ላይ ብለው በሴኬም እያሉ ስንቅ ሊያቀብላቸው ሴት ያ ባለ ህልም መጣ እንግደለውና ህልሙ ምን እንደሚሆንበት እንዲህ ብለው እንደመጣ ደብድበው ጨርቁን ቀደው ወደ ግብፅ በእስማኤላዊ አማካይነት ሸጡት። እሱም ንጉሥ ፖቲፋራ ቤት ገባ፣ ከዛ ወይኒ ቤት ገባ። በግፍ ሚስቱ ከሳው አሳባ ስላልተፈጸመ ከዛ በኋላ ወጣና የሀገሪቱ መሪ ሆነ። ህልም ፈቶ ንጉሱ ወንድሞቹ ደግሞ በከነአን ተራቡ፣ ያን ግብ ሰጥቶ ይሸጡ። ከዛ ተርቦ በረሃብ ከምናልቅ ብለው የት ሄዱ? ወንድም የተነጋገር መሰለ ይጠራቸ ዘና ያንስማ ስለዚህ ምን ላይ ወደ ግብፅም ብለው ሄዱ። ተርበው ሄዱ። ተርበው ከሄዱ በኋላ ፊቱ ቆሙ ሲያያቸው አወቃቸው። እናንተ የግብፅ ሰላዮች አይደላችሁም? ልሰልሉ የመጣችሁ? አይ እኛ መንግስት ልንሰልል አይደለም፣ የትኛውም የፖለቲካ ድርጅት አላከንም። እኛ 12 ነን። አንዱን ክፉ አውሬ የበላው አሉት፣ አንዱ ህፃን ነው በቤት ነው አሉት። ክፉ አውሬ የበላው የሚሉት ማንም ነው? እራሱ ለራሱ ያረጉታል ሞቱን። ክፉ አውሬ የበላው አንዱ ህፃኑ አለ? አዎ። እንግዲያ እንደዚህ የምትሉ ከሆነ አቀኞች መሆናችሁን ማቀው ያን እቤት ያለውን ታናሽ ወንድማችሁን ስታመጡ ነው። ከእናንተ መካከል ሁለት ሰው አስራለሁ ብሎ አስርና አስቀመጠ።
ከዛ ሄዱና ስንዴ ይዘው አባታችን ያይቆባቤ ያ የግብፅ ንጉስ እንዴት ጨካኝ መሰለ። ሰላዮች ናችኋለን። ሰላዮች አይደለንም። 12 ልጆችን አባታችን አድቶ ቤት ነው አንዱን ክፋውር የበላው አንዱ ጣን ቤት ነው ስብሎ እውነተኛ መሆናችሁን የማውቀው ትንሹ ልጅ ስታመጡት ነው። ግን ያምናለን ልጅ አላ አደረጋችሁኝ ያኛውን ክፋውር የበላው አላችሁ ይሄኛው ደግሞ ልክሱ ማለት ውሰዱት እንግዲህ ምን አረጋለሁ ብሎ ሰጣቸው አስፈርሞ። ከዛ ሄዱ። ሲቆሙ በመጨረሻ የተወለደ የእናቱ ልጅ ነበርና ሲያየው እንባውን መቆጣጠር አልቻለም። ያስመጣውም በዘዴ ነው። እልፍኝ ውስጥ ገብቶ አልቅሶ ወጣና ከዛ በኋላ በሩቅ ስንዴ ስጧቸው፣ ምግብ ስጧቸው፣ ወደ ሀገራቸው ይሄዱ፣ የወርቅ መጠጫ ግን አምጡና የብንያም ስንዴ ውስጥ ደብቁት አላቸው። ከዛ የወርቅ መጠጫውን ደበቀው። ሂዱ አላቸው። ሰላም ብሎ ወደ ሀገራችን ደስ ብሏቸው ሲሄዱ ከኋላ ሁለተኛ ና ከሰላዮች መጡ። ቆሙ ቁሙ እናንተ አቤት የጌታ የንጉሱ የወርቅ መጠጫ ሰርቃችኋል። ኧረ እኛ ባሮች አልሰረቅንም። አልሰረቃችሁ? እውነት እውነት አልሰረቁ። በቃ ተፈትሾ የተገኘበት ሰው የንጉስ ባሪያ ይሆናል አላቸው። እንዲህ በል ብሎ ይላካቸው። ይሁና እኛ ንጹህ ነን ይሁን ይፈተሽ። ፍተሻ ተጀመረ። ሲፈተሽ የብንያም ውስጥ ተገኘ። አውቆ የእናቱን ልጅ አጠገቡ ሊያስቀረ ብሎ ተስፈርመዋላለ እሺ ብሏል። በሉን ይላልና ይዞባቸው በቃ እናንተ ሄዱ እሱ የንጉስ ባሪያ ነው ሲል አባታችን አልቁሶ ይሞታል። አንዱ ክፋውን የበላዋል ነው ይሄኛው ደግሞ እንደወጣ ሲቀር ጠባ ነው አንገባም እኛም ብለው ንጉሱ ጋር ተመለሱ። ንጉሱ እባክህ ይቅር በለን ይሄ ጻድቅ ሳያውቅ ነህ እንዳደረገው ብሎ ያለቅሳሉ። ከዛ እሱ ባሪያ ነው ሂዱ እናንተ አንዴድም አባታችን ይሞታል። ግን እንደው የታሰብበት በጣላች ያ ምትሉኝ አባታችን ገና ነው ገና ነው ሰፈሩ እንደዚህ ይደረደራላችሁ ገና ናቸው። ያ የበጎች ማሰማር ስለ እንዴት ነው አንደደሩ ነው ወይስ በልጅ ተሸጧል? አይ ተሸጠም እንደነበረ ነው። እዛ አካባቢ ቀበሌስ ገና እንዴ ሰው ያው ያ ይገርማቸዋል። ከዛ መጨረሻ ላይ ለቆኑን ታውቁኛለች አንተማ የግብፅ ንጉስ ነህ መሪ ነህ። አዎ መሪ ነኝ። ግን ያን ጊዜ በግብ የሸጣችሁን ወንድማችሁ ዮሴፍ ነው ደነገጡ። ይህንን በማድረጋችሁ ግን ምንም መጥፎ ሀሳብ እንዳይሰማችሁ እግዚአብሔር ለበጎ አደረገው። እናንተ ስትገፉኝ ልክ እነ አጓት እና አሬራ እነ እርጎ አንድ ላይ ወተትን ገፍተው ገፍተው ገፍቅቤን ገፍተው ራስ ላይ እንዳወጡት ገፍታችሁ ራስ ላይ አወጣችሁ። ስንገፋ በረታዋል። አንዳንዴ ስንገፋ አልበረታል አይደና ፖልቴ ዳርከኛ ውስሩ ታይታቸው ሁሉ አይነት ወስካሲ አሸንፈዋል። ፖልቴ ዳር ተስፋ ቆረጠ። ኃይሌ ባለበት ሁለተኛ ቦታ እንደ አንደኛ ይቆጠርልኝ እስኪ ድረስ አንድ ቀን ግን አሸንፈዋል ብሎ እሱ ነቅሶ እሺ ሆኖ አሸንፍ ብሎ እርምጃውን ሊያስገባ ሲል ኃይሌ ግን ለመጠቀሙ ተሚቱ ተራረና አንድራቱ ሲመጣ ኃይሌ ሪከርድ ሰባረ እንዲያው ነው ዘባ ከጥቅም ውጭ ነች እና እዛው እንቅበራት ማንስፋን አውቶ ይቸግራል። በዶንያ አፈር እያነሱ ሲያረጉባት አንድ እርምጃ አራፋ ስትቆም ሲያረጉባት አራፋ ላይ ስትቆም መጨረሻ ላይ ጉድጓዱ ሞልቶ እሷ በሰላም ሄደች። በህይወታችን ሰዎች ሲገቡን አይገቡልናል። ሰዎች እኛ በማናቸው መንገድ ውስጥ እግዚአብሔር ለእኛ ያለው ነገር ከኛ ዮሴፍ ምና እግዚአብሔር ለበጎ አደረገዋል። ቢቀጣቸው ቢያስጣቸው ቢበቀላቸው አሁን እኛ እኮ ሰው ያልተበቀል ነው ስልጣን ስላልተበቀል የአንድ ቀን ስልጣን እንደልባቸው አድርጎ ቢሰጠን የምንፈልገው ሾመን፣ የማንፈልገው ሽረን፣ የምንፈልገው ሀብት ያለማቀፍ በአንድ ውስጥ አስቀምጠን በአንድ ቀን ስልጣናችን አለመነቀል እግዚአብሔር በዘላለም ስልጣኑ ችሎ ይኖራል። ክብር ለሱ ይሁን። እግዚአብሔር ለበጎ አደረገ። ተው
ሌባ የማይባለው ይላል። ስለዚህ እድሉ አጋጣሚ ስለጠፋ ንጹህ መባል አይቻልም። እና ዮሴፍ እግዚአብሔር ይሄን ለበጎ ስላደረገው ግድ የላችሁም ተውት፣ እኔ ለእግዚአብሔር ሰጥቻለሁ። ተመልከቱ፣ እንትና ማን ነው? ዳዊት በአንደኛ በሁለተኛ ሳሙኤል ምዕራፍ 24 ላይ ስታነቡ ዳዊትን ታገኛላችሁ። በአንጋዲ ምድረ በዳ ዳዊትን ሊያሳድድ ሳኦል ሄደ። ሳኦል ሲገዳይ ዳዊትን በገዳይ ሲልዙ ዳዊት ያለበት ቦታ ወደ አንጋዲ ምድረ በዳ ሊገልጸው ሰራዊት ይዞ ሄደ። ከዛ ዳዊት የተሸበበተ ሲያመጥ ተከበበ በሰራዊት። ከዛ በኋላ ንጉሱ ወገቡን ሊፈትሽ ወይም ነፋስ ሊቀበል ቁጭ ብሏል። ቁጭ ሲ የንጉሱ ልብስ እንደ ዘመናችን የሙሽራ ቤት ነው፣ ከዚህ ማዶ ይበሳል። ከዛ ሲመጡ ዳዊት ቁጭ ብሏል። ንጉሱ ጋሻያንዶች እግዚአብሔር ሊገልጥ የመጣው ጠላትን እጅ ላይ ስለጣለ እረደዋል። እኔ እግዚአብሔር በቀባው ላይ እጅን አነሳበት፣ ሊገለኝ የመጣው እኔ ግን ለገዳዩ ለእግዚአብሔር ሰጥቻለሁ። ልብሱን ብቻ ቆረጠና ኪስ ውስጥ አድርጎ ተራራ ላይ ወጣ። ሳኦል ሳኦል፣ አቤት። ልትገለኝ መጣ ነበረ? አዎ ልቆራረጥ። እኔ ግን እጄ ገብተ ይኸውና ልብስህን ቆርጬ ተውኩት። መግደል ይችል ነበረ ለእግዚአብሔር አሳልፌ ሰጠው እንደምታስቆረጥ ቆጥ። ከዛ ሳኦል አለቀሰ። ምን አለ? ሊገለው የመጣ ጠላቱን አግኝቶ በሰላማዊ መንገድ የሚሸጥ ማን ነው? በእውነት ትገርማለህ። አንተ ለአንድ ያለው ከአንድ ይለ ምን አይነት ሰው ነብሮ በእንባ ስቅስቅ ብሎ አለቀሰ። ጠላትን ለማሸነፍ በመልካም መንገድ ሜ ለክርስቲያን ብቸኛ ተመራጭ መንገድ ነው። ስለዚህ አጋጣሚ ሲሆን እድሉ ሲሆን መጉዳት እየቻሉ ሰውን በምንም አይነት መንገድ እንዳይኖር ማሰብ ሌላ አካላዊም ሆነ መንፈሳዊ ስነልቦናዊ አደጋ ማድረስ እየተቻለ ይቅር ለእግዚአብሔር ብሎ መስጠት ታላቅ ነው። ስለዚህ የበደሉንን ሰዎች ይቅር እንበል፣ አለበለዚያ እንደነገርኳችሁ አባታችን ወይ ብለን መጸለይ አንችልም። ሰይጣን አንድ ነገር ንገራችሁ፣ ሁለት መነኮሳት ከገዳም ወጡ። እዛ ገዳም ውስጥ ህጋቸውን ሴት መንካት አይቻልም። እንዲህ ይባል የገዳሙ ሴቱ ሴቱ መንገድ ላይ አንተካባቸው አንዲት ሴትዮ ደርሰንቶካት ደግማ መንገድ ላይ ወጣለች። ወንዝ የሚያሻግራት አፊም ግድ የሚያደርሳት አንደኛው አየና ህግ ነው አይ አነካም። አንዱ ደግሞ ፍቅር ከህግ ይበልጣል፣ ፍቅር የህግ ፍጻሜ ማለና ተሸክሞ አሻግሯት ሆስፒታል አድርሶ ለሰው አደራ ሰጥቶ ሄደ። ሲሄዱ ጓደኛው አጎረቁ። ለምን አታናግረኝ ሲል አይ አታተራ ምን ነው የገዳም ልጅ ስራል ምን አድርጌ ሴት አትንካ ሲባል ሴት ነካ። ወዳጄ ለዚህ አጎረቀኛው እኔ እኮ አንድ ጊዜ ተሸክሜ አውጃታለሁ፣ አንተ ግን አሁንም በልብ ተሸክመሃል። ሰይጣን ሰው ኃጢአት ሲሰራ ይመዘግባል፣ እግዚአብሔርም ይመዘግባል። እግዚአብሔር ሲመዘግብ ሰይጣን ይመዘግባል። ሰይጣን በመጨረሻ ሰዓት ይሄን በድሏል ለዓለም ይባል ብሎ ለመቅሰስ ነው። ሰይጣን ሲመዘግብ እግዚአብሔር ይመዘግባል፣ እግዚአብሔር ሲመዘግብ ሰይጣን ይመዘግባል። ሰውየው ቄሱ ጋር ካህናት ጋር ንጉሠ አባቶች ጋር መጥቶ ንስሐ ሲገባ እግዚአብሔር ይሰርሳል፣ እግዚአብሔር ሲሰርዝ ሰይጣንም ይሰርዛል። እግዚአብሔር ከሰረዘ በኋላ ሰይጣን የሰረዘው ሰው ግን አልሰረዘም። በተዘዋዋሪ ሰይጣን የሰረዘው ሰው ካልሰረዘ ሰው ከማንሳት ማለት ነው፣ ከሰይጣን አንሳት ማለት ነው። ሰውዬው ንስሐ ገብቶበት ንጹ ነው ተብሎ እኛ ግን የዛሬ 20 ዓመቱ በደል አንዱ ሁለት ሰዎች መንገድ ሲሄዱ አንደኛው ክፉ ነው፣ አንደኛው የዋ በጣም ይሰድበዋል ይሰድበዋል። ሲሰድበው መጥፎ መጥፎ ስድቡ አሸዋ ላይ እየጻፈ ይላል። ሲሰሩ አሸዋ ላይ ይጽፋሉ። ሲቆላ መጥፎ ነገር አጥንት የሚሰሩ ንግግር ሲናገሩ አሸዋ ላይ ሲጽፍ ይል። ከዛ ወንዝ ጋር ደረሱ። ያ ተሳዳቢ ዋና ይችላል፣ የሚሰደበው ዋና ይችላል። እንደምንም ብሎ አዘነለትና ተሳዳቢ የሚሰደበውን ሰውዬ አዝሎ ዋናውን አሻገሩ። ከዛ ሄደን አረት ላይ እየወቀረ አረቱን ያን ሁለት አልጻፈው። እዛ ገረመው። አንተ አላለው ያን ሁሉ በደል ስበድልህ አሸዋ ላይ ስጽፎ ኖረሃል፣ ዛሬ እንዴት አለት ላይ ጻፍከዋል? አየህ ወዳጄ መጥፎ መጥፎውን ነገር በህይወቴ ማ
ማሰብ አልፈልግም ሊጠፋ ፈልጋለሁ ውስጥ ጥሩ ጥሩ ነገር ብቻ ውስጥ የሚቀመጥ ፈልጋለሁ አለ። አሁን እኛን እየጎዳን ያለው መጥፎ መጥፎ ነገር ነው የሚይዘው። አባዬ ላሉ ሆዳችን ውስጥ ምን አለ ሲለው ክፉ አውሬና ጥሩ አውሬ ወይም ተኩላና በግ አለ። የቱ ነው ቶሎ የሚያድገው ክፉ ወይስ ጥሩ? አለ የመገብቶ ያዳል ቂምን ከመገብ ነው ቂም ያለ በጎነት ለውስጣችን ከመገብ ነው በጎነት የሰው ልጅ በጎነት ለውስጥ ማሳደዳል። ሁለት ሰዎች ተጣሉ፣ አንዱ ሌላውን ገፈተረ፣ ይስማማ አይወደቀ ልንቀልልህ አትበደለኝ ይቅር በለኛ ይቅር አለ አውቀ ኖረ ወጥኛ ቢለምነው ቢለምነው እያለ መጨረሻ ላይ በስብሶ ካንሰሩ ነው ገደለ። ሰው ቂምን በቀልን ከውስጡ ያለውን ነገር በጊዜ የማይነቅል ከሆነ ለራሱን በሽታ ነው። ስለዚህ ሰዎች በዚህ ዓለም ላይ ትልቁ ሰላም የሚሰጣቸው ነገር የበደሉ ሰዎች ይቅርታ ተሸንፎ ማሸነፍ ትልቅ ነው። ክርስቶስ ቤተክርስቲያን እስከ ሞት እንደወደዳት እናንተ ባሮችን ሚስቶቻችን ውደዱ ማለት ማለት ክርስቶስ ቤተክርስቲያን እስከ ሞት የወደዳት እንዴት አድርጎ እስከ ሞት ድረስ የወደዳት ወርዶ ተወርዶ ቤተ መንግስት ይጠበቅ በረተኝቶ ልብሰ ወርቀ ዘቦና ግምጃ ይለብሳል ሲባል በጨር ተጥሎ መኖሪያ ፈቃድ መንግስት ይሆናል መሪ ይሆናል እስራኤል ነጻ ወጣ ሲባል ለራሱ የመኖሪያ ፈቃድ አጡ። የሄሮድስ የፖለቲካ ስደተኛ ሆኖ ተሰዶ ግብፅ አገር መኖሪያ ፈቃድ ጠይቆ ኖሮ ከዛ የሚፈልገው ደግሞ መንግስት ሲሞት ሌላ መንግስት ሲጠጣ ተመልሶ ራሱን ባዶ አድርጎ ሁሉን ያለው ጌታ የተቀመጠበት አህያ የሰው ፋሲካን ያደረገበት ቤት የሰው የተቀበረበት መቃብር የሰው መስቀል ላይ ሆኖ አምላክ አምላክ ለምን ተውከኝ ብሎ ሰይጣን ሩቅ እዚህ ነው ብሎ ወደሱ ሲቀርበው በእሳት ሳንጀር አስሮ የተሸነፈ መስሎ በማሸነፍ መቃብር ወርዶ አርለ ሰይጣን ሳይቀበጭር ትንሣኤ የለም ሲል በሶስተኛው ቀን መግነት ሳይፈታ መቃብሩ ሳይቀበል በመነሳት በመሸነፍ ውስጥ ነው ዓለምን ያሸነፈው። በመሞት ውስጥ ነው ህይወትን ያመጣ። ወደ መቃብር በመውረድ ውስጥ ነው ጨለማ መቃብር አርቆ ለሰው ልጅ ትንሣኤ ብርሃን ያመጣ። ስለዚህ አንድ ሰው ትልቅነቱ የሚለካ ተሸንፎ ማሸነፍ ሲችል ነው። ወዳጅ በድ ያለው ይቅር በላይ ማለት የትልቅነት ምልክት ይቅርታ ሲጠየቅ ደግሞ አንድ ሰው ውስጤ እንዲያለኝ የሚል ሰው አለ። እንደ ውስጤ ይሻላል እንግዲህ ሚል ሰው እሱ ደግሞ ቀጠው አለው ያለ ሰው ኬሱ አባ ያስታርቁ ቁጭ ብለው ያስታርቁ ቁጭ ብለዋል። ሰውየው በድየዋለሁ በቃ ይቅር ይበለኝ ገብረ ሚካኤልን እባላለሁ ጋሼ እንትና አስቀይሚያቸዋል እንዛ ያስታርቁኛል ቅዱስ አስታርቄ አስታርቃለሁ ና ጠሩት። ሰውየው የሁለ ወንድም ገብረ ሚካኤል በድየዋለሁና ይቅር በለኝ ይላል። ይቅር በለዋል አባ ነካው ተናሷል ነበር ይሄ ሰው ይቅር ከብለው ለመጨተት ካቴድራል ሰሰርች ባክክ ይሻለኛል ወራክ ነው። አዎ አረ ተው እንደዚህ አይደለም ይቅር በለው በፍጹም ቢሉ ቢሰሩ ቢሰቁ አይ እንደው ይሄ ሰው ይሄ ይቅር በጣበቀ ይቅር ይፈልገ ከዛ ወጥቶ ሄደ ትሏል። የዛ ቀን አንድ ሴትዮ አባ ጋር መጣች። ለሰይጣን ስለት ተስላ ይስጥ ይብላ ይሰጣል እንዴት እንደሆነ አይታወቅም። ከዛ መጣች አይሰጥም ሰይጣን በግል ግን እንደው መስሏል ነው እሷ መጣች ጋቢውን ይዛ አባቴ ከሄዳሚ ስለተስ እያለ ለገብርኤል ነው ለሚካኤል ነው ኧረ ለሰይጣን ኦ ሰይጣን እንዴት ነበር ብታል ያ ሰውዬ ይታይሻል እጄና አሪሹ እየሮጠችና ሰይጤ ሰይቡ ስለዚህ ስለሰማኝ አመሰግናለሁ እቺ ጋቢ ክብር ባይባልም ልበሰው ማን ነው እንዲያለ አባ እየሮጠ አባን ሰይጣን ነኝ አዎ ይቅርታን እስካሁን ያልፈለገ ይቅርታንም ያልጠየቀ ይቅርታንም የሚጠላ ጠብን የሚዘራ እሱ ነው። ስለዚህ እሱን መስበር የታያዙ ስራ ይሰራ ሰይጣን ሰይጣን ከምባልማ ይቅርታውን ተቀብያለሁ ብሎ ታለ። ይቅርታን የማይቀበል ሰይጣን ነው። ዛሬ በግን አንዳንድ አለማችን ላይ ያሉ ዘፈኖች እንደው ፈጽሞ ሰው ይቅር እንዳይባባል የሚያደርጉ ለዛም ዘፈን የምንከለክለው ተበብዬሽ ማርኛል የቀረው ይመንጂ እንኳን ለታማላጅ ዳይሬክት ማንች እንደጂ ያለ እንዴ ብሎ ነው አሁን በዚህ ተፈልግ ታደርገ በምድር የተበደለ በሰማይ የሚጸድቅ እንደ ስኮን እንጂ ያንም ካልታሩ ብላ ከተዳረች ሲሆን
ለተራራውና መከው ለእግዚአብሔር ሁሉ ለምንችን አሳልፎ መስጠት እና በይቅርታ ውስጥ ነው። ያንዳንድ ጊዜ እንደገሬ ባልናችሁ በተለይ በጋዜጣ በመጠይቅ 50 አመት ነው ይባላል። ስንቱን አመት ግን ዝም ተባብለው ደግሞ እግዚአብሔር ነው ይቅርታ ይባባሉ ማለት ባልየውና ልጁ ከተጣሉ እኮ ወይ እናቴ ሙዬ እንደዚህ እኮ መስሎኝ ነው በዚህ መንገድ አይ አይሉ ዝም ነው ብለው ሲመጣ ልጅቷ እናትሽ አለች እንዲህ በያለ ይቅር ስንባል እግዚአብሔር ይቅር ይለናል እና የይቅርታ ሰዎች አድርገን መዳን ያለን